ጤና ይስጥልን ተመልካቾች፣ ከሐረሪ ቴሌቪዥን የዕለቱን የአማርኛ ቋንቋ ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ዳኛቸው ድምሴ ነኝ። በቅድሚያም ክልላዊ ዜናዎቹን አደርሳችኋለሁ። የአባይ ግድብን ገንብተን እንጨርሳለን፣ መብታችንንም ለማስከበር እስከ መስዋዕትነትም እንደርሳለን ሲሉ በሐረሪ ክልል የአባድር ወረዳ ነዋሪዎች ገለጹ። ነዋሪዎቹ ይህንን ያሉት በትላንትናው ዕለት በወረዳው ግንቦት 20 ቀን የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ ባስቀመጠው አቅጣጫ ዙሪያ ውይይት ባካሄዱበት ወቅት ነው። የኤልያስ መሐመድ ዘገባን አያንቱ አህመድ እንደሚከተለው ታቀርበዋለች። በትላንትናው ዕለት በአባድር ወረዳ የብልጽግና መሰረታዊ ድርጅት አባላት የሆኑት የህብረተሰብ ክፍሎችና የተለያዩ አካላትን ያካተተ የውይይት መድረክ ተካሂዷል። በመድረኩ የስራ አስፈጻሚው ባስቀመጠው አቅጣጫ ሰነድ የውስጥና የውጭ ችግሮችን በስፋት የታዩ ሲሆኑ ለዚህም የመፍትሄ አቅጣጫ የሆኑትን አስቀምጧል። በዚህም የጸጥታውን ዘርፍ ከህብረተሰቡ ጋር በማቀናጀት ጠንካራ ተቋም በመፍጠር የህግ የማስከበር ስራው ላይ ህዝቡ የነቃ ተሳትፎ እንዲኖር ማድረግና የህዝቦችን አንድነትን የሚያጠናክሩ የውይይትና ምክክር መድረኮችን ማጠናከር ከሚያለያዩ ጉዳዮች የበለጠ አንድ የሚያደርጉ ጉዳዮች ላይ በትኩረት መስራት፣ ማንኛውም በሀገር ላይ የመጡ ጉዳዮች ላይ የህዝቡ ተሳትፎ የጎላ እንዲሆን ማድረግ ነው። በመድረኩ ሲወያዩ የነበሩት የሐረሪ ክልል አካባቢ ጥበቃ ጽህፈት ቤት ስራ አስኪያጅ አቶ ሰሚር በክሪ እንደገለጹት የኢትዮጵያ የጂኦፖለቲክስ ሁኔታ መሰረት ያደረጉ ጉዳዮችን የዳሰሱ ሲሆን የአፍሪካ ቀንድ ሀገራት ላይ የኢትዮጵያ ተጽዕኖ የላቀ መሆኑ፣ በቀጠናው ያለው የንግድ እንቅስቃሴንም እየጎላ መምጣቱ ይህን የማይፈልጉ ሀገራት ጋር ውጥረት ውስጥ እንድትገባ ያደረጋት መሆኑን አስረድተዋል። አቶ ሰሚር አክለውም አገሪቷ ይህን ችግር በተለያዩ መንገዶች ለመፍታት እየሞከረች እንዳለች ገልጸው ህብረተሰቡም ቢሆን ይህን ችግር አውቆ በባለቤትነት ሊቃወምና ሊከላከል እንደሚገባ ገልጸዋል። ተሳታፊዎች የአባይ ግድብን ገንብተን እንጨርሳለን፣ መብታችንንም ለማስከበር እስከ መስዋዕትነትም እንደርሳለን ሲሉ ገልጸዋል። በአባድር ወረዳ የልማት ጥያቄና ችግሮች እንዳሉ ተሳታፊዎች የገለጹ ሲሆን መንግስት እነዚህን ችግሮች በትኩረት መፍታት እንደሚገባ አስረድተዋል። በዚህም የወረዳው ምክትል አስተዳዳሪ የሆኑት አቶ መፍቱ ሸምሱ በልማቱ ዙሪያ ማለትም የወጣቶች የስራ አጥ፣ የሴቶች ተጠቃሚነት፣ የመንገድ መብራት ስራዎችን ችግር ለመፍታት ወረዳው እየሰራ እንዳለ ጠቁመዋል። በአገር ጉዳይ ላይ ማንም ሰው በሃይማኖትና በብሔር በቀለም ሳንለያይ ሁላችንም በጋራ መቆም አለብን ያሉት አቶ ሰሚር ከፊታችን ያለውን ምርጫ በሰላም እንዲጠናቀቅ ሁሉም የበኩሉን ድርሻ እንዲወጣ ጠይቀዋል። በመድረኩ የክልሉ ከፍተኛ ባለስልጣናት የተገኙ ሲሆን በአሚር አብዱላሂ አዳራሽ ቅጥር ግቢ ውስጥ የችግኝ ተከላ ፕሮግራም ተካሂዷል። የአንድ ማዕከል ክፍያ ስርዓትን በማስተግበር የቱሪዝም ዘርፉን ውጤታማነት ለማሳደግ ያለመ የትውውቅ መርሃ ግብር ተካሄደ። በሐረሪ ክልል በቱሪዝም ዘርፉ ያልታዩና ያልተጎበኙ የቱሪስት መስህብ ቦታዎችን የበለጠ ማስተዋወቅ እንደሚገባም የአስጎብኚ ድርጅቶች ገልጸዋል። የኢማጅ አብዲ ዘገባ በተከታይነት ይቀርባል። ሐረር በዓለም ቅርስነት የተመዘገበው የበርካታ ሀብቶች ባለቤት ናት። ከዚህ ሀብትም ተገቢውን ጠቀሜታ እንዲገኝ በቱሪዝም ዘርፉ ሰፊ ስራዎች መሰራት ይጠበቅበታል። የሐረሪ ክልል ባህል ቅርስ ቱሪዝም ቢሮ ከቱሪስት ኦፕሬተሮች ወይም አስጎብኚዎች ድርጅቶች ጋር የአንድ ክፍያ ማዕከል ስርዓትን የማስተዋወቅ መድረክ አካሂዷል። የአንድ ክፍያ ማዕከል ስርዓት የቱሪስቶችን እንግልት ለማስቀረት አይነተኛ ፋይዳ እንዳለው የተገለጸ ሲሆን ከዘርፉ ተገቢውን ተጠቃሚነት እንዲኖርም ያስችላል ተብሏል። በዘርፉ ተጨማሪ የቱሪስት መዳረሻ ስፍራዎችን በማስተዋወቅ የቱሪስቶች ቆይታን ማራዘም እንደሚገባም ተገልጿል። የሐረሪ ክልል ባህል ቅርሶች ቱሪዝም ቢሮ የቱሪዝም ዳይሬክቶሬት ዳይሬክተር የሆኑት ወይዘሮ ያስሚን ዘከሪያ ከባለድርሻ አካላት የተገኙ ግብረ መልሶችን እንደ ግብዓት የሚወሰዱ ናቸው ብለዋል። ጌዩ ዚያረትሽ ሳሉ ቱር ኦፕሬተራች ባይቲም አዚያች ለዚያር ብርናሚጅን ተጠብዛች ነው። ቱር ኦፕሬተሮች የክልሉን ገጽታ በመገንባት ረገድ የጎላ ሚና ስላላቸው በክልል ያሉንን የቱሪስት መዳረሻዎች እንዳያቸውና በሌሎች ለማስጎብኘት ይረዳል። ማስተካከል የሚገቡንን ነገሮች ከነሱ አግኝተናል። በስፋት ልንሄድባቸው የሚገቡ ጉዳዮችን ለይተናል። ክፍተቶችን ለመሙላት ያሉን ምርጥ ተሞክሮችን በስፋት ለማስቀጠል የሚያስችል ግብዓት አግኝተናል። የቱሪስት ፍሰቱን በላቀ ደረጃ ለመጨመር የሚረዳ ዝግጅት ነው። መንቀሌ ሐረከት ይሳልንታ ባይት ላይ የአስጎብኚ ድርጅቶች በተዘጋጀላቸው መርሃ ግብር መደሰታቸውን ገልጸው የቱሪስቶችን ቆይታ ለማራዘም የሚያግዙ ተግባራት በትኩረት መሰራት ይገባዋል ብለዋል። የዛሬው ጉብኝት በጣም ጥሩ ነው። ባለድርሻ አካላቶችን ዋጋ የሰጠ ነው ማለት ይችላለሁ። ምክንያቱም በብዛት እንዲህ አይነት ነገሮች አልተለመዱም። የሐረሪ ክልል መንግስትን የቱሪዝም ቢሮ ሰዎችን ሳናመሰግን አናልፍ። ነገር ግን ከዚህም በላይ መሰራት ያለበት ይመስለኛል። ምክንያቱም ሆቴል ከሌለ የውሃ ችግርም ስቲል አልተቀረፈም።
እንደገና የመስህቦች መደራጀት ወይም ወል ኦርጋናይዝድ አለመሆን እሱን ክፍት ሊሆን ስለሚችል በተጨማሪም የባለድርሻ አካላት አስጎብኚ ድርጅቶች የሆቴል ሰራተኞች እነሱ በትሬኒንግ ወይም በስልጠና መጎልበት አለባቸው። የንጽህና ጉዳይ ድሮ ማቃታረርና አሁን ማቃታረር ልዩነት አለ። በጣም ጥሩ ለውጥ አለ። ሆኖም ግን አሁንም ስንጎበኝ ባየናቸው ነገሮች ሊስተካከሉ የሚገቡ ነገሮች አሉ። መንገድ ላይ የሚጣሉ ቆሻሾች አሉ። በገበያው መሃል ሲኬድ የማለፊያ መስመሮቹ ጥበቶች አሉ። ጥሩ ነው፣ ለኢንተራክሽኑ ጥሩ ነው። ነገር ግን የጽዳቱን ጉዳይ ወጣቶችን ማደራጅቶ ስራቶችን አሰባስቦ በማደራጀት የስራ ድል በመፍጠርና ሀረርን ንጹህ የማድረግ ስራ ላይ ቢሰራበት ጥሩ ነው ብዬ አምናለሁ። እርግጥ ሀረርን ስናውቀው መጀመሪያችን አይደለም፣ ላለፉት 21 አመታት አውቀዋለሁ። ግን የክልሉ ቱሪዝም ቢሮ አዳዲስ ፕሮዳክቶችን አዳዲስ የሚታዩ ቦታዎችን ጨምሮ እንደገና በተለየ ሁኔታ በአንድ መስኮት ገበያ ቲኬት ገዝተን እንዴት መጎብኘት እንደምንችልና አዳዲስ መጨመር ያለበትና መስተካከል ያለበትን እንድንወያይ ነው የተጋበዝ ነው። በቱሪዝም ዘርፉ የክልሉን ገጽታ በማጎልበት ተገቢውን ጠቀሜታ ለማግኘት የሚያስችሉ ሰፊ ስራ እየተካሄደ መሆኑም ተገልጿል። በሐረር ከተማ የሸዋበር አስፋልት መንገድ ጥገና በመደረጉ የተሽከርካሪዎች መጨናነቅን ከመቅረፍ አንጻር ጉልህ ውጤት መምጣቱን ያነጋገርናቸው አሽከርካሪዎች ገለጹ። አሽከርካሪዎቹ የአስፋልት ብልሽት በሚያጋጥምበት ወቅት የሚመለከተው አካል በአፋጣኝ ምላሽ በመስጠት የበኩሉን ድርሻ ሊወጣ ይገባል ሲሉም መልእክት አስተላልፈዋል። የዙሌካ ጀማል ዘገባን እዩል ጸጋዬ እንደሚከተለው ያቀርበዋል። የሐረር ሸዋበር አስፋልት መንገድ ለረጅም ጊዜ ተበላሽቶ በመቆየቱም በህብረተሰቡና በተሽከርካሪዎች ላይ ብልሽትና የትራፊክ መጨናነቅ እንዲከሰት ማድረጉ ካስተዋሉት አበይት ችግሮች መሃል ተጠቃሾቹ ናቸው። በአሁኑ ወቅት በኮንክሪት ጥገና ከተደረገለት በኋላ ከዚህ በፊት ያስከትል የነበረው ችግር በከፊል ለመቀነስ እንዳስቻለም ያነጋገርናቸው ሹፌሮች ገልጿል። እዚሁ ሰፈር ነኝ፣ ሹፌርም ነኝ። ይህ መንገድ መጀመሪያ አስቸጋሪ ነበረ። በጣም ስቃይ ነበረ የምናየው፣ በተለይ ዝናብ ሲዘንብ። አሁን ግን ያው ተስተካክሎልናል፣ እናመሰግናለን ብለናል። ለው መጀመሪያ ያው በመኪናዎች ላይ የክራውድን ነበረ በመሰራቱ ባለመሰራቱ፣ በባጃጆች ላይም በትልልቅ መኪናዎች ላይ ከኋላ የመሰበር ሁኔታ ላይ ሁሉ ያጋጥም ነበረ። በጣም በእኛም በስራ ላይ ጫና ፈጥሮብን ነበረ። አሁን ግን በመሰራቱ የትራፊክን የመንገድ የተሳለጠ ነገር አድርጎታል እና እጅግ በጣም ጥሩ ነገር ነው። አሁን ያየ ነው እኛ ማለት ነው። መኪና ላይም ደግሞ አደጋ ይፈጥር ነበረ። ለምሳሌ ባሊስትራ ይሰብራል፣ በኮላ ያበላሻል። እንዲህ አይነት ችግሮች ነበሩበት። አይ አብሶሉት በጣም ትልቅ ልዩነት አለው። የትራፊክ መንገዱም ራሱ የሰው መጨናነቅም የለም፣ መኪና መጨናነቅም የለም። በዚህ አጋጣሚ አሰራውን አካል እናመሰግናለን በይለ በአሁኑ ወቅት የአስፋልት መንገዱ ጥገና በመደረጉ ያስከትል የነበረው የትራፊክ መጨናነቅ የተሽከርካሪዎች ብልሽት ችግር ለመቅረፍ ችሏልን ብለዋል። በዚህ በሸዋብር ሼልጋ በተሰራው የመንገድ ስራ ላይ እጅግ ከፍተኛ የሆነ ለውጥ ነው ያለው። አሁን ግን ያው በትክክል በሚመጡት ላይ ቶሎ ቶሎ የትራፊክን መጨናነቅ ክፍተት እንትን አድርጎልናል እና በጣም ነው እኛ በስራችን ላይ ጥሩ ነገር አድርጎልናል። በጣም ያስጠላ ነበረ መንገዱ። እንደውም ከተማ ስፔሻሊ ሀራ አይመስልም ነበረ። በዚህ ጋር ውሃ ያልፋል፣ እዚህ ጋር እንቆማለን። ረጅም ታይም ነበረ የምንቸገረው። አሽከርካሪዎች መሰል ችግሮች በሚያጋጥሙበት ሁኔታም የሚመለከተው አካል አፋጣኝ ምላሽ በመስጠት ዙሪያ ላይ ሊሰራ እንደሚገባ አስታውቋል። በማስከተልም መንገዱ ጥገና በመደረጉ ያስከትል የነበረውን ችግር በመቅረፍ አሽከርካሪዎች የተሰማቸውን ደስታ ገልጿል። ተመልካቾች፣ ከሐረሪ ቴሌቪዥን ለዕለቱ ያዘጋጀናቸው የአማርኛ ቋንቋ ዘገባዎች የእስካሁኖቹ ነበሩ። ቀሪ ፕሮግራሞቻችን ወደ እናንተ መድረሳቸውን ይቀጥላሉ። አብራችሁን ቆዩ። መልካም ጊዜ።